ወንድሜ እኔ እንደ ነገር ማትፈልጉ ባንቺ አያምርም ለምትሉኝ በሙላ ይቅርታ ጠይቃለሁ። ምን አለኛ በባህላችን ሲሰልቡ ዝም ያለ ሲመስት የሚያምኑ ይባላል። ስለዚህ መጥቻለሁ። ለምትቀየሙ እንግዲህ ምንም ማድረግ አልችልም። ለራሴ ነው መልስ ምትል ሰጥ የወጣሁት ማለት ነው። ጂጂ አህያዋ ማለት ነው፣ ቆሻሻ አህያ። ከአህያም ንጹህ አህያ አለች። ንጹህ አህያ እንግዲህ እቤት ውስጥ ምናምን የምትጠቀሙባት ማለት ነው። ቆሻሻ አህያ ደግሞ ያው ተጥላ ነው። ባለቤቱ ባይፈልጋት ይጥላታል፣ ቆሻሻዋን አህያ ማለት ነው። ሲጀመር ስለ ጎንደር ህዝብ ያልሽው አንቺ ቆሻሻ፣ አንቺ ጥፍራም፣ የጎንደር ህዝብ ጥፍሩ የሚበላ ህዝብ ነው። አንቺ አህያ ጥፍሩ ቆርጠሽ ትበያለሽ፣ ጥፍሩ ቆርጠሽ ትበያለሽ። አንቺ ብስብስ ቆሻሻ፣ አሁን አወጣውልሽ፣ አወጣውልሽ ጉድሽን። ስለ ጎንደር ያልሽውን እመለስልሻለሁ። ስለ እኔ ላልሽው ልጀምርልሽ። እኔ ምንድን ያልሽው ሆቴል ውስጥ ነው የምትሰሪ፣ ከሆቴል ነው ያመጣሻቸው እነዛ እንትን ፔስቶቹ ነው አይደል ያልሽው? በእናትሽ የሚያቆኝን ገርምሽ እንዳንቺ ያለውን ስንት ግም ስናጸዳ እንደምንውል ማለት ነው። ከዚህ በፊት እኮ ነግሬሻለሁ። ይሄ መንጋጋሽ እንደዚህ ንፋስ ከሚገባበት እህል እየሮጠ ከሚደበቅበት ፖኬት ሰርቶ ማለት ነው ከሚደበቅ፣ ነይ ሴራሚክ ከፈለግሽ ዜርኮን ከፈለግሽ ነይ በነፃ። አንቺ ብቻ ትኬት ቆርጠሽ ነይ ብዬሻለሁ እኮ አልገባሽም እንጂ አንቺ አህያ። ያ የጥርስ ፔስት የሚመጣው እንትኖች ናቸው የሚያመጡልን፣ ድርጅቶች ማለት ነው፣ አምራች ድርጅቶች ለፔሸንት እንድናስተዋውቅላቸው ያንን እንዲጠቀሙ ማለት ነው። አንቺ አህያ ነይ የቤት ይደርዘን ያለው ሰጥሻለሁ። እውነት እንትንሽን ብቻ ኢንቦክስ አድርጊልኝ አድራሻሽን። እውነት የለም የምልሽ እኔን መቼም አንቺን ለማስተካከል ማለው ነው የለም። እና ልክልሻለሁ። ስለ እኔ ሳታውቂ ብታወሪ እኔ እንደዚህ ነኝ ብዬ አላወራም። ገብቶሻል? እንዳንቺ ያለው እኔ መንጋጋው ክፍት ይሄ እንትን ጀርም የተጠራቀመበትን ይሄ በሶቹን ምናምን እንትን ስንመጥ ነው የምንውለው ስንመጥ ስንተክል ነው የምንውለው። ነይ አንቺ ቆሻሻ ደደብ አህያ ነይ፣ ከፈለግሽ ማለት ነው። ጀርመን ውስጥ ምናሽ፣ ጀርመን ውስጥ ሕክምና በነፃ ነው የምንታከመው፣ በነፃ ነው ሁሉ ነገር ስታንዳርድ ነው ነው ያልሽዋ። ስታንዳርድ እኮ ቢሆን አገሪቷ ስታንዳርድ ብትሆን፣ ስታንዳርድ የሆነች ሀገር ብትሆን ስታንዳርድ ያልሆነ ሰው እኮ ነው የተቀመጠባት ያለው። ወይኔ ስታንዳርድ ያልሆነ ሰው አገሪቷ እየበከለ ያለው ልክ እንዳንቺ አይነት ሰው ማለት ነው እንግዲህ ህክምና በነፃ ሆኖ ከቤትሽ ጎትቶ ወስዶሽ እንግዲህ አያክምሽ። ይሄ እኮ የስነ ልቦና ስነ ልቦናሽ ራሱ አንቺ የሞተ ሰው ነሽ። ምክንያቱም ቆሻሻሽን እዚህ ላይ አድርገሽ እዚህ ላይ አድርገሽ ምናምን ምላስሽን ምናምን ሳታጸጂ ነው የምትወጪው። ያ ማለት ደግሞ ለአንቺ ምንም አይደለም፣ ምንም ማለት አይደለም። ምክንያቱም ርፍቅ ነሻ፣ ርፍቅ ነሽ ከቤትሽ ማለት ነው። ሲቀጥል ማለት ነው ይህንን ነው ልልሽ የምወደው ስለ እኔ ለተናገርሽው ማለት ነው። እኔ እንዳንቺ ያለውን ግም ስንት መሰለኝ፣ ምን ልበልሽ፣ በቃ ስንት ግላብስ በቀን እንደምንጨርስ ልነግርሽ አልችልም። ደግሞ እንዳንቺ የባሰበት እንደውም መታወቅም እኛ ጋር እውነት እንደምልሽ ማነው ባለጌ? ማን ነው ባለጌ የምትለው አንተ? በቀደምም ስትጽፍ ነበር ባለጌን እዛ ሄድና ፈልግ ቁጭራ። ለሚሰርበኝ እሰርበዋለሁ፣ ለሚናገረኝ እናገረዋለሁ። ገባችሁ? እኔ ተክሊሻ የቀረጹኝ ነኝ። ሲቀጥል ማለት ነው ምንድን ነው ያልሽው? ሌላ ደግሞ እስቲ ከብዙ በጥቂቱ ነው የሰማሁሽ። አዎ እነዛ ፔስቶቹ ከሆቴል ነው የሚወጡት ላልሽው፣ ፔስቶቹ እነዛ የጥርስ እንትኖቹ ትናንሽ የሆኑት እኛ ለሳምፕል እንትኖቹ ይሄ ምንድን ነው ካምፓኒዎቹ አስተዋውቁልን ብለው ያመጣሉ። ገባሽ? በነፃ ማለት ነው ክሊኒክ ድረስ ይዘው ይመጣሉ። ስለዚህ ያ አለ ማለት ነው እኛ ጋር እንጂ እኛ በየሆቴሉ እየሄድን እንዳንቺ ሌባ አይደለን የምንሰርቀው። ሌባ አድርገው አላሳደጉን እኛ የምንሰርቀው
ሆቴል ሆቴል ትያለሽ። የስራ መጥፎ የለውም በነገራችን ላይ ሆቴልም ይሰራ ሊስትሮ ጠራጊ አይደል? ጭራሮ ለቅማ የምትሸጠዋን እኔ አድናቂዋ ነኝ። ምክንያቱም ሰርቃ ያልበላች ናት። ላቧን ጠብ አድርጋ የምትበላ ሴት ስለሆነች አደንቃለሁ። ስራ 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 ክቡር ነው። መስረቅና መለመን ነው የሚያሳፍረው። አንቺ አህያ፣ ለምሳሌ እንዳንቺ ማለት ነው እጅ እግር እያለሽ የጀርመን ፓስ ይዘሽ ጡረታሽን እየበላሽ የምትኖሪ ማለት ነው እና ከዛ ሽቄ እየሰራሽ የምትኖሪ ማለት ነው። ሲቀጥል ማለት ሲቀጥል ስለ ጎንደር ሰዎች ተናግረሻል። የጎንደር ሰዎች ታውቂያለሽ፣ በአማራ ባህል አሪቲ የሚባል አለ፣ አሽኩቲ የሚባል አለ፣ ቡትኝ የሚባል አለ፣ አደስ የሚባል አለ፣ ከርቤ የሚባል አለ፣ ወገርት የሚባል አለ። እነዚህ ሁላ ምን ይመስሉሻል? እነዚህ ሁላ አማራ ጽዳቱ የሚጠብቅባቸው ሌላው ቀርቶ ከተማ ላይ ራሱ ቦለቅያ ሲባል ሰምተሻል? ቡልቅ አርጎ ይጣልሽ እና ቦለቅያ ሲባል ሰምተሻል? ያ የአማራ የብቻው የሚዋብበት ነው፣ ራሱን የሚያጸዳበት ማለት ነው። ያ እነዛ መዋቢያ እቃዎች ናቸው፣ መዋቢያ ናቸው። ያ ደግሞ እንትን ያለው አጼ ምኒልክ ከውጭ አምጥተው እንደተከሉልሽ ባህር ዛፍ አይደለም፣ አገር ውስጥ እንትን እያሉ የሚያበቅሉት ነው፣ ቀምመው የሚጠቀሙበት ነው። ገብቶሻል? አገር ውስጥ የበቀለ ማለት ነው። አንቺ አህያ፣ የአማራ ሴት ታጥና ታጥባ ጽዳታን ጠብቃ እንደዚህ የተወለወለ ምን ልበልሽ የብፌ እቃ መስለ የምትወጣው በወለቅ እየታጥና ቂቤውን እንኳን ስትቀባ እንዳንቺ አያት እንደዚህ አብሰ ጭንቅላታ ላይ አይደለም የምታደርገው። ስንት ቅመማ ቅመም ጨምራበት ተቀምሞ ጥሩ ሽታ እንዲኖር አድርጋ ነው እለዋለ የምትቀባው የአማራ እናት። ገባሽ? አንቺ ንገሩኝ ባይ ነግርሻለሁ። እኔ ማን መሰልኩሽ? ድሮ የአንቺ አያት አዲስ አበባ ስትመጣ ማለት ነው፣ ከቦሼ ነው ምን ከምትይው ቦታ አዲስ አበባ ስትመጣ፣ የእኔ አያት ደግሞ ከወሎ ስትመጣ ማለት ነው፣ ከወሎ መጣ አዲስ አበባ ተገናኙ። አዲስ አበባ ተገናኙና የአንቺ አያት እንግዲህ ላሞቹን አልባ ቅቤውን ትሸጠዋለች። እንደሚበላ እራሱ አታውቅም። የእኔ አያት ደግሞ እንዴ ምን ሆነሽ ነው የምትሸጩ? ይሄ ነገር አታውቂም እንዴ? ወጥ እንደሚሰራበት ለምግብ እንደሚውል ብላ እንዴት አድርጋ ለምግብነት እንደሚውል አስተማረቻት። ለአንቺ ለአንቺ አያት ማለት ነው። የኔ አያት ለአንቺ ገባሽ? ይገባሻል አይደል? እንደዛ ነው ነገሩ። እኛ ይኸውልሽ፣ እኔ ምን ብዬ ልንገርሽ? እኔ የኦሮሞን ሕዝብ አልናገርም። እናገርሽ አንቺ ድፍድፏን ግሟን አህዮ የገማች አህዮዋን ነው የምናገርሽ። እና የእኔ አያት ገበያ ለምን ወስደሽ ትሸጫለሽ? ቅቤውን ሸጠሽ ለምን ዘይት ትገዣለሽ? ይሄ ማለት ራሱ እኮ ዘይትን የሚተካ እንደውም ከዘይት የበለጠ ነው ብላ ቅቤውን አንጥራ ቅመማ ቅመማ አድርጋበት ቅቤ እንዴት እንደሚበላ ዘይት ከምትገዢ ቅቤው ብቤ ይሻልሻል ብላ አስተምራታለች። ይሄን አንካካ ደግሞ ይህንን ማወቅ አለብሽ መጀመሪያ ዘለሽ እንደው ደርሰሽ ፈረንጅ ጀርመን ስለሆንሽ ደርሶ ፈረንጅ አትሁኝብን እላችን። ደርሶ ፈረንጅ አትሁኝ። የኔ አያት እንዳስተማረቻት አያትሽን አትርሺ። የኔ አያት ከወሎ መጣ ለአንቺ እናት ምን ቅቤ ምን እንደሚደረግ አስተምራታለች። ተነጥሮ እንደሚበላ አስተምራታለች። ዘይት በቅቤ ፋንተ ቅቤ ሸጠሽ ዘይት አትግጂ ብላታለች። አንድ ብለሽ ያዥ። ሌላው የኛ አያቶች ኩበት አይታጠኑም። የሚታጠኑት እንደነገርኩሽ አሪቲ፣ አደስ፣ ከርቤ፣ ወገርት የሚባሉ ነገሮች አሉ። ቦለቅያ የሚባል አለ በአማራ ክልል ማለት ነው። ያንን ነው የሚጠቀሙት። አሁን ራሱ ወጣቶች እስቲ አንቻው እንደው የከተማ ልጅ ነኝ ብለሻል፣ ከተማ ነው ያደግኩት ብለሻል። እስቲ ከተማ ላይ ሂጂና የቦለቅያ ቢዩቲ ሴንተሮች ሂጂና ቦለቅያ ብለሽ እስቲ ጠይቂያቸው፣ ይነግሩሻል ስንት ብር እንደሚያሳፍስ። ይሄ ቆዳሽን ማለት ነው፣ በሜካፕ እየተገሸለጠ ቆዳሽን ማለት ነው። እንደዚህ ምን ልበልሽ ንጹህ ብርጭቆ ውስጥ የተቀመጠ ውሃ አድርገው ያወጡልሻል፣ ጽድት አድርገው ማለት ነው። በባህላዊ
በአማራ ባህላዊ ጭሶች ማለት ነው እንጂ በኩበት አይደለም። አንቺ ኩበታ እሺ። ሌላው የአማራ ሴት፣ ስለ አማራ ሴት ልንገርሽ። የአማራ ሴት እንዴት ንጹህ እንደሆነች ነው የምነግርሽ። የጎንደር ሴት እንዴት ንጹህ እንደሆነች ነው የምነግርሽ። አንቺ ውዳቂ አህያ ጭራሮ የምነግርሽ ማለት ነው። የጎንደር ሴት ዶሮ ወጥ ትሰራለች። እንጀራ ባህላችን ነው። እንጀራ ትጋግራለች አይደለ? እንጀራ ሲጋገር ሊጥ ይቦካል። ያ ሊጥ ሲቦካ ንጹህ ሴት ካላወካችሁ እኮ እንጀራው አይበላም። ታውቂያለሽ? ንጽህና የሌላት ሴት እኮ ካላወካችሁ ወይ አይበላም። ለምሳሌ እንዳንቺ አይነቱ በኋቃ ውስጥ ይሄ ሊጥ ማብኪያ እቃ ውስጥ ቢገባ ውይ አካባቢው እንዳለ ነው የሚያተራምሰው። ምክንያቱም ንጹህ አይደለሽማ። በኋቃ ራሱን የቻለ ሚስጥር አለው፣ ሊጥ የሚቦካበት ማለት ነው። ራሱን የቻለ ሚስጥር አለው። ጽዳቷ ማጠብቅ ቆሻሻ ሴት አትነካም በኋቃ። ምክንያቱም በኋቃ ማለት ምን ልበል ሴንሲቲቭ የሆነ ነገር ነው። ያበላሻል፣ አገሩን ላይ ይበክላል። እውነቴን ነው የምልሽ። የአማራ ሴት ንጹህ ከመሆኑ የተነሳ እንጀራ እንዴት አብኩታ ሊጥ አብኩታ ምናምን ጋግራ ዶሮ ወጥ ሰርታ፣ ዶሮ ወጥ ሲሰራ ታውቂያለሽ? ዶሮ ወጥ እኮ ዝም ብለው እንግዲህ እንዳንቺ ይሄ ገነጣጥሎ ዶሮ ሳትታጠቡ በውሃ መች መች አድርጎ መክተት አይደለም። ዶሮ ውስጥ ወጥ ውስጥ ቆሎ እየተቁላላ ውስጥ ማለት ነው። ስንት ነገር አላት ስንት ያንን ደግሞ ለመስራት ዶሮ ዶሮ ዶሮን የሚያስብለውን ለመስራት ንጹህ ሴት መሆን ያስፈልጋል። ንጽህና የተጠበቀ ሴት አይደለም ማፏ ጥፍር ይሄ ጥፍሯ ራሱ ቆሻሻ የሆነች ሴት አታስፈልግም። ገብቶሻል? ትክክል ትክክል ነች። ሱዳኖች የሚጠቀሙበታል። ትክክል ነች። እና ንጹህ መሆን ያስፈልግሻል። አንቺ ቆሻሻ ከኛ ጋር ልትወዳደሪ አትችይም። ስለ ጎንደር የማውራት መብት የለሽም። አንቺ ጎንደር እኮ የተመሰረተችው መቼ መሰለሽ? ቱሪስት የሚጎርፈው የት መሰለሽ? በአሁኑ ዓመት እስቲ ሂጂና የቱሪዝም ሚኒስቴር ስንት በቱሪዝሙ በኩል ስንት ኪሳራ እንደደረሰበት ጠይቂ። ምክንያቱም መስህቦች ያሉት የት ነው? ንጹህ ቆሻሻ ቦታ አይሄዱም። ቱሪስት እኮ ፈረንጅ እኮ ቆሻሻ ቦታ አይሄዱም። ፈረንጅ የሚሄደው አንቺ ቦሼ ነው ምን የምትይው ቦታ አይደለም። እንግዲህ ፈረንጁ የሚመጣው እንግዲህ መስህብ ያለበት ቦታ፣ ንጹህ ቦታ፣ ንጹህ ሰው ያለበት ቦታ፣ ንጹህ ምግብ ያለበት ቦታ አለ የሚመጣው። ተግባባኝ? ገብቶሻል? አንቺ አህያ፣ አንቺ መቆሻሻ አህያ መች ይገባታል? እውነቴን ነው የምልሽ። ቱሪስቶች የሚሄዱት ጎንደር ነው፣ የጎንደርን ህዝብ ለመሆን፣ የጎንደርን ሴት ለመሆን። አንቺ ገና ድጋሚ ምን ብዬ እንደዚህ እንደው ክርስቶስ ይቀር ይበለኝ እንጂ በመዶሻ ቀጥቅጠው ቢሰሩሽ ራሱ ልትሆኝ አትችይ። ምክንያቱም አንቺ በቃ ጎንደር ጎንደር፣ ጎጃም ጎጃም፣ አፈር አባሽ ብዬ አፈር ያስበላሽና ሲያምርሽ ይቀራል እሱ። ሲያምርሽ የጎንደርን ህዝብ ልትተቺ በዚህ ባናትሽ ተጠቀይ። አንቺ ቆሻሻ የጎንደር ሴት እኮ ሴቷም ጀግና ወንዱ ጀግና። እንዳንቺ እየወጣ መበጥረቅ አይደለም፣ እንዳንቺ እየወጣ አይበጠረቅልሽም። ምክንያቱም እስካልተውሽ ድረስ ይችን ነገር እኔ ነግርሻለሁ። በአጉሊ መነጽር የምከታተልሽ አንቺ በቋቃ ሰምቼልሻለሁ። ደግሞ ቆይ እከታተልሻለሁ በአጉሊ መነጽር አመጣልሻለሁ። አሁን ሰሞኑን ይወጣል ያ በቀደም ያስተማርኩበት ቪዲዮ ላይ እሱ ላይ ፓርትቱ የጤና ትምህርት ይወጣልሻል። ተቀናብሮ ማለት ነው። ተቀናብሮ ስልሽ በራስሹ ቪዲዮዎች የያዝኳቸው ቪዲዮዎች አሉ። እኔ ጋ ስክሪንሹት አድርጌ ያስቀመጥኳቸው አሉ። ለክፉ ቀን ብዬ ያየሽ አወጣልሻለሁ። እሱን አውጥቼ ለአቀናባሪው እሰጠዋለሁ። አንቺማ ድሌት ማድረግ ነበር አላማሽ፣ ግን እሰጠዋለሁ ለአቀናባሪው። ታያልሽ፣ ያቀናብርልሻል። አንቺ ቆሻሻ የቱጋ እንደሆነ ያሳይሻል። የጎንደር ሰው እንደነገርኩሽ ጥፍሩ ይበላል። እንኳን አይደለም ምግቡ፣ እንኳን አይደለም አገሩ። አንቺ ቆሻሻ እሮብ አትሆኝም። አንቺ እሮብ አትሆኝም። የጎንደርን ሕዝብ እሮብ እንደው ብትሞች ሺ ስለት ብታገቢ ጎንደር የሆነሽ አትፈጠር። ምን አባሽ እሱ ነው እንግዲህ እንደዚህ የሚያሳርርሽ። እንግዲህ የመይሳው ልጅ ሆነሽ አትፈጠሪ። ምን ታረጊ?
አይደል የሚፈጥሩሽ? የበላይ ዘለቀ መሆን ይቻል ከላይ ካልተሰጠሽ በስተቀር። ኬንያ ስላልሽ አትተውኝ። ኬንያሽን ሂጂ፣ ኬንያ ፈልጊ። የንጉስ ሚካኤል መሆን አይቻል ከላይ ካልተሰጠሽ። የመነንዘር መሆን አይቻል ከላይ ካልተሰጠሽ። አንቺ በቃ ክፍታደረ በቃ ግም ያቦካችሁ ሊጥ ነሽ አንቺ፣ ግም ሴት ያቦካችሁ ሊጥ አንቺ ቆሻሻ። ስለ ጽዳትማ እናስተምርሻለን፣ ነይ። ስለ ሁሉም ነገር እናስተምርሻለን፣ እናነቃሻለን። እንደነገርኩሽ የኔ አያት ናት ቂቤ ተነጥሮ እንደሚበላ ያስተማረችሽ ላንቺ፣ ያስተማረችው ላንቺ አያት ማለት ነው። አሁንም እናስተምርሻለን፣ ምንም ችግር የለው። አደውሉ ወደ እኔ፣ ወደ እኔ የምደውሉ አደውሉ። እረፉ እናንተ አውቃችሁ ነው፣ በጥባጮች ማለት ነው። እረፉ። ጎንደርን እየተናገረች ያለችው ጎንደርን ስትናገር ሄዳችሁ ተናገሩ። እዚህ ጋር እኔ ጋር እየመጣችሁ አትናገሪ አትናገሪ አትበሉ። ስትናገር እሷ ቅቤ እየቀባች ነው፣ እናገራለሁ። የጣይቱ ዘር መሆን አይቻል ከላይ ካልተሰጠ። ከላይ ሲሰጥሽ ነው ገብቶሻል። ሚኒሊክ እኮ ያንቺን አባት እና የእኛን እናቶች እኮ ሲያዳቅል እኮ ያዳቀሏቸው እኮ ትንሽ ምሰረተኝ ብለው አስበ ምሰረተኝ ብለው አስበ እኮ ነው ዛሬ ያቀላቀሉት። ይገባሻል አይደል? ትንሽ እንደው ትንሽ ሚክስ ከተደረገ ትንሽ እንደው ይሻሻላል ብለው ነው እምዬ ሚኒሊክ ያቀላቀሉሽ። ወይኔ ጉዴ! ዛሬ ለሳቄ ቅርታ ጠይቃለሁ። እውነቴን ነው የምላችሁ፣ ትንሽ እንድትሰለጥኝ ትንሽ ሰው እንድትሆኝ ብለው ነው እኮ ሚክስ ያደረጉሽ። የአንቺን አያት እና የእኛን አያቶች ሚክስ ያደረጉት ስለዚህ አሁንም ችግር የለም። ፈላ ንጽህና ለሚፈልግ የፍቅር ሰዎች ነን። በተለይ እኛ ሀገር ያወቀን ፀሐይ ሞቀነን። ስለ ጎንደሬዎች ጀግንነት ደግሞ ከጎንደር የተነሳ እስራኤል ራሷ እስራኤልን ዛሬ እንዲህ ይዘዋት ያሉት እኮ ጠብቀው አስጠብቀው ያሉት የጎንደር ዘሮችም አሉ። መነካሽ አንቺ ደንቆሮ፣ በዓለም ላይ ስሟን የሚያስጠሩላት እስራኤልን ማን መሰሉሽ? የጎንደር ልጆችም አሉ። የጎንደሯን ሴት አላይሻትም? ያቺ መለሎ ዓለም ላይ የእስራኤልን ስም ስታስጠራ የኢትዮጵያን ስም ስታስጠራ፣ አንቺ ደነዝ ቆሻሻ፣ እንዳንቺ ጀርመን ተጎልቶ ወይ የጀርመንን ስም አያስጠራ ወይ የአገርሽን ስም አታስጠሪ። መዋጥ ብቻ መዋጥ ብቻ። ምክንያቱም አይተሽ አታውቂማ። እሱን ትውጫለሽ፣ ከዛም በኋላ ሌላውንም ነኝ የምትሆንም ብሄር ታሰድቢያለሽ። አንቺ ቆሻሻ አንቺ ሲጀመር ጉድፈቻ ነሽ። ምን ነሽ አንቺ? ጉድፈቻ ነሽ። ሲቀጥል የጎንደር ታጋዮች ወይንም ደግሞ አማራ ውስጥ ያሉት ምን ልበልሽ፣ የአማራ ተጋድሎዎች በውጭም ያሉት በሀገር ውስጥ ያሉት እንዳንቺ እንደ ሴቶቹን እየሰበሰቡ በር አንኳኩብኝ፣ ሴቶቹ ወንዶቹ ሌሊት እየተነሱ ከስብሰባ በኋላ በር የሆቴል በር ያንኳኳሉ የሚሉ አይደሉም። አይለፈልፉም፣ እንዳንቺ ወጥተው እንትን አይሉም። የራሱ እኔ ቆሜለታለሁ የሚሉትን ጎሳ ወንበር አንስቶ ሲወራወር ቀርጾ ለሌላው አያስተላልፍም። አንቺ እውነት የራስሽን ጎሳ የምትወጂ ከሆነ ማለት ነው፣ አንቺ እውነት ለራስሽ ጎሳ የቆምሽ ቢሆን ማለት ነው። ክፋታቸውን ቢኖር በውስጥ መስመር ተነጋግረሽ ትፈቻለሽ። አንድ ጊዜ ትዝ ይልሻል፣ ምንድነው እነ ተክሌ ሻው እነ ርስቴ ምናምን የተሰበሰቡበት ስብሰባ ላይ አንዷ ወታ ስትናገር፣ ስለ ወልቃይት ምናምን ስትናገር፣ እሱን እናንተ ተስማምታችሁ እንኳን እራሳችሁ የሴት መብት ማሰጡ እያልሽ ስትተረተሪ ነበረ። እናንተ ያንን ባልሽበት አፍሽ ወንበር አንስተው ሲወራወሩ እሱን ቀርጠሽ ለቃቅሽ። ይሄ ነው ለጎሳሽ የምትቆረቆረ አንቺ። ስለዚህ እኔ ጎሳሽን አልሰርብም፣ የሚሰርብሽ አንቺ ብስብሷን፣ ግሟን፣ የገማሹን ጭራሯን ማለት ነው። ጭራሯ እንኳን ለማገዶነት ይጠቀሙታል። አንቺ ለምንም ማጠቅሚ ለምንም ማጠቅሚ በቃ ውስጥሽ ለቄስ ቆሻሻ። ደግሞ የጎንደር ቤት ስገቢ የአማራ ቤት ስገቢ ገና ከውጭ ሽታው ጊቢ ጊቢ ነው የሚልሽ፣ ገና ከሩቅ ማለት ነው። ገና ከሩቅ
ይጠራሻል፣ ይስብሻል። ቆይ ጠብቂኝ ላሳይሽ። ላሳይሽ እኔ ማለት ነው ከተማ የተወለድኩት የአገሬ ጭስ አለኝ። እዚህ ሀገር ሆኜ የአገሬ እናቶች የሚጠቀሙበት አለኝ። ይተሻል። ይሄ እኛ አይደለንም እኛ ማሮቹ እንኳን ልንቆሽሽ ቀርቶ ማለት ነው እንኳን የጎንደር ሴት ልትቆሽሽ ቀርታ ከእሷ እየወሰዱ ምን እንዴት አባቴ አድርጌ ላሽትሽ ከእሷ እየወሰዱ የሚዋቡበት ሱዳኖች አሉ። ይተሻል። ይሄ ሰውነታቸውን እንትን ብለው ተቀብተው በጭስ ማለት ነው። የጭስ እንጨት አለ። ያን የጭስ እንጨት አያይዘው እንትን ለብሰው ብርድ ልብስ የሚመስል ወፍራም ለብሰው ይቀመጣሉ። ከዛም በኋላ የጭስ እንጨት ምልሽ ይሄ ነው። ይኸውልሽ፣ ይተሽ፣ ይሄ ማለት ነው። ይሄን እያጨሱ ይቀመጣሉ። ከዛ ወጥተው በውሃ ከተለቃለቁ በኋላ እናትዬ ሽታቸው ከሩቅ ነው የሚጠራው፣ ከሩቅ ማለት ነው። አንቺ ቆሻሻ ብስብስ፣ እንኳን የጎንደር ሴቶች ሊቆሽሹ ማለት ነው። ጎንደሬዎችን ነው የተናገርሹ፣ ለዛ ነው ጎንደር እያልኩ የምናገርሽ። አንቺ መሀይም እና የምነግርሽ ነገር እኛ እንደዚህ ነን፣ እኛ ንጹዎች ነን። ንጽህና እንዲሁም ለሌሎችም ለጎረቤት